ሰላም ጤና ይስጥልኝ እንዴት አላችሁ የባራህ ቴክ ቤተሰቦች እግዚአብሔር ይመስገን እኔ በጣም ሰላም ነኝ ዛሬ አንድ በጣም ምርጥ የሆነ ዌብሳይት ይዤላችሁ መጥቻለሁ PrizeRebel.com ይባላል ይህ ዌብሳይት የተለያዩ ሰርቬይ ዳታዎችን በመመለስ ወይም ደግሞ የራሳችሁን ኦፒኒየን ፊሊንጋችሁን በመግለጽ አርን የምታረጉበት ነው ኮይን ተሰበስባላችሁ የሰበሰባችሁትን ኮይን ዳይሬክትሊ ወደ ዶላር መቀየር ትችላላችሁ በጣም ታማኝነት ያለው እንዲሁም ደግሞ በተለያዩ ድርጅቶች ጋር አብሮ የሚሰራ ሲሆን ይሄኛውም በጣም ታማኝነቱ አስተማማኝ የሆነ PrizeRebel.com የተባለው ዌብሳይት እንዴት እንደሚሰራ ዲቴይሉን አሳያችኋለሁ እስከመጨረሻ በመቆየት ከቪዲዮ ትምህርት እንደምታገኙ እንደምትጠቀሙ ባለሙሉ እምነት ሲሆን ላይክ ሼር ሰብስክራይብ ማድረጋችሁና ወንድማዊ ፍቅራችሁን መግለጻችሁን አትርሱ እንዲሁም ማንኛውም ሐሳብ አስተያየታችሁን ኮሜንት ላይ ጻፉልኝ በተቻለኝ ፍጥነት እመልሳለሁ ስለዚህ PrizeRebel.com የተባለው እንዴት እንደሚሰራ አሁን አብረን እናያለን ሳይን አፕ ወይም ደግሞ ለመግባት 100% ፍሪ ነው ምንም ከናንተ የሚከፈል ወይም ደግሞ የሚጠበቅ ነገር የለም በቀላሉ ትገባላችሁ ከዛ ፖይንቶቹን ነው መሰበስቡት የተለያዩ ሰርቬዎችን በመመለስ ወይም ደግሞ ስለ ፕሮዳክታችሁ ያላችሁን የተሰማችሁን እነኛም ፕሮዳክቶች ተጠቅማችሁ ከሆነ ይጠቅማል ይጎዳል የሚለው የናንተን ፈቃድ ነፃ ፈቃዳችሁን በመመለስ ስለዚህ earn points by completing short opinion survey or easy offers በጣም በቀላሉ የተለያዩ ኦፈሮችንም እናገኛለን ከዛ እንዳልኳችሁ እነኛን የሰበሰብናቸውን ፖይንቶች ወደ ካሽ እንቀይራቸውና በፔፓል ካሽ ወይም ደግሞ በጣም ብዙ የሆኑ በጊፍት ካርዶች ወጪ ማድረግ እንችላለን ማለት ነው ስለዚህ እንዴት እንደሚሰራ ዲቴይሉን ስናይ ማለት ነው እናንተ ጆይን ስታረጉ ወይም ደግሞ የPrizeRebel.com አባል ስትሆኑ አክሰስ ታገኛላችሁ ምን እነኚህን ሁሉ ጥያቄዎችን የመመለስ የመሳተፍ ሐሳባችሁን የመግለጽና ለገለጻችሁት ሐሳብ ደግሞ ተገቢውን ክፍያ የማግኘት ስለዚህ በጣም ብዙ ወጪ የምናደርግባቸው አማራጮች አሉ ኢዚ ኦፒኒየን ሰርቬይ ነው በጣም ቀላል የእናንተን ፈቃዶቻችሁን ለምሳሌ ስለ ሳምሰንግ ሞባይል ኢንተርቪው ተደርጋችሁ ከዚህ በፊት ተጠቅማችሁ የምታውቁ ከሆነ ሳምሰንግ ኤ እንደዚህ ወይም ሳምሰንግ ወይም ደግሞ አይፎን እንደዚህ የተባለው ስልክ ይሄ ጥቅም አለው ይሄ ጉዳት አለው ይሄ ነገር አልተመቸኝም ይሄ ነገር ደግሞ ተመችቶኛል ብላችሁ የምትገልጹበት ነው ኦፒኒየን ሲባል ማለት ነው ዳታችሁ በጣም ሴፍ ነው ማንንም አይነካባችሁም በሞባይል መጠቀም ትችላላችሁ ከፈለጋችሁ ደግሞ በላፕቶፕ መጠቀም ትችላላችሁ ወዲያው ነው ክፍያ የሚፈጸምላችሁ ማለት ነው ሬቲንጉን ስለዚህ ኮሜንት የተሰጡትን ስናይ ከትረስት ፓይለት ከ5-4 ተሰጥቷል እነኚህም ደግሞ ኢንሳይደር ዘ ሬት ኦንላይን ሰርቪስ ሳይት አለ ሰርቬይ ፖሊስ ሳይት ጀብር እነኚህ በሙሉ በጣም የሚገርም ሬት ያደረጉት ናቸው በዛ ላይ ይሄ ካምፓኒ ወይም ደግሞ ይሄ ዌብሳይት ሰርቬይ ሪዋርድ ሳይት ነው ነምበር 1 ነው በአለም ላይ ካሉ ታማኝነት ያላቸው ከ2007 ጀምሮ ስታብሊሽ የሆነ እንዲሁም ከ12 ሚሊዮን በላይ ዩዘርስ ሬጂስተር አድርገው ኮሜንት ሐሳባቸውን እየሰጡ ኦፒኒየናቸውን እየጻፉ እየተጠቀሙ ያሉ ነው ኦልሞስት አሁን ላይ ወደ 12 ሚሊዮን 109817 ሜምበርስ አለ አርን ያርጋሉ ከ2.5 ሚሊዮን በላይ ጊፍቶች ተሰጥተዋል ይሄ ስታብሊሽ ከሆነ ከ2007 ጀምሮ ነው ማለት ነው የተለያዩ ይሄው እዚህ ጋር እንደምታዩት ፕሌይስቴሽን 5 እንዲሁም ደግሞ ዴል ኮምፒውተር እነኚህ ሁሉ አዋርድ የሆኑ ነው ኮሜንት ያደርጋሉ thanks to PrizeRebel I was able to save up to my points and score a hard to find PlayStation 5 this is my third reward this year በአንድ አመት ውስጥ የተሰጠኝ የሶስተኛው ሽልማቴ ነው እሱም PlayStation 5 ነው ምን ያህል ውድ እንደሆነ ታውቁታላችሁ አንድሪው ደግሞ PrizeRebel is the best service site and I have been able to get so many free buys like Amazon Giftcards and free monitor እነኚህ በሙሉ ምስክርነትን የሰጡ ናቸው ስለዚህ እኛ ምንድነው ማድረግ የምንችለው ነው እዚህ ጋር ታች ላይ ስንመጣ ሳይን አፕ ናው ፎር ፍሪ ምትላለች እሷን አንድ ጊዜ ክሊክ እናረጋታለን ከዛ ወደ ላይ ይወስዳል እዚህ ጋር ተመጡና ምንድነው የምታደርጉት ከፈለጋችሁ በጉግል አካውንታችሁ ከላይ ያለውን በመጫን ወይም ደግሞ በፌስቡክ አካውንታችሁ መምረጥ ትችላላችሁ ካልሆነም ኢንተር ዩር ኢሜል ቹዝ ዩር ፓስወርድ ሚለውን መርጣችሁ ቀጥታ ሳይን አፕ ሚለውን ከታች አንዴ ስትጫኑት ቀጥታ ሳይን አፕ ያደርጋል አካውንት ካላችሁ ደግሞ ቀጥታ ሳይን ኢን ነው እኔ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርግላችኋለሁ በዛ እንድትገቡ ደግሞ ሪከመንድ አደርጋችኋለሁ ለባራህ ቴክ ሲሆናችሁ ሰብስክራይብ እና ላይክ ማድረጋችሁ ግን እንዳይረሳ በዚሁ ለማሳሰብ እላለሁ አሁን ወደ ውስጥ ገብተን ያለውን ነገር ዲቴይሉን እናያለን
ልክ ሳይን ኢን ብላችሁ ስትገቡ ይሄን ይመስላል። እዚህ ጋር ያስቀመጠልኝ ኖቲፊኬሽን አለ። አሁን እሱን እናያለን። ዌልካም ቱ PrizeRebel ይለኛል። ያው እዚህ ጋር የላከልኝ ኢሜል አለ። ልክ ስትከፍቱ ማለት ዌልካም ኤንድ ታንክ ዩ ፎር ጆይኒንግ PrizeRebel.com ዩ ሃቭ ቀጥታ እዚህ ጋር ትመጡና earn እና ሪዋርድ ምትላለች። እናንተ የምታረጉት ምንድነው? ቀጥታ ሪዋርድ ምትሉን ትመጡና ሪዋርድስ ምትሏን እናንተ በምትፈልጉት ያው ጊፍት ካርዶች አሉ፣ ፕራይሶች አሉ። ለምሳሌ ሞስት ፖፑላር ነው $5 አማዞን ጊፍት ካርድ ለማግኘት ኮስት የሚያደርጋችሁ 500 ኮይን ነው። ኢንዳይሬክትሊ ምን ማለት ነው? 100 ኮይን $1 እንደማለት ነው። ፔፓልም ከፈለጋችሁ ሞስት ፖፑላር ነው ትመርጣላችሁ። እሱም 500 ኮይን በ$5 ነው። አማዞን ጊፍት ካርድ አለ $2 እሱ በ200። እንዲሁም ደግሞ አማዞን ጊፍት ካርድ አለ እስከ 1000 ወይም ደግሞ ወደ $10 አካባቢ ማለት ነው። ለምሳሌ በፔፓል ያሉ ሪዋርዶችን ብናይ ፔፓል የሚለው መርጫ አለው። አሁን ይኸው $5 ፔፓል ኳንቲቲ 1 አለ፣ ሴታስ ሪዋርድ ጎል አለ፣ ሼር ዚስ ሪዋርድስ ፕሊዝ ኖት ዴር ኢዝ ከረንትሊ 3 ክሌምስ ፐር 24 ሃወር ሊሚት አለ። በ24 ሰዓት ውስጥ ዩር ከረንትሊ ኒድ 500 ፖይንትስ ቱ ክሌም ዚስ ሪዋርድ ይላል። በ24 ሰዓት ውስጥ ስንት ጊዜ ክሌም ማድረግ ትችላላችሁ ማለት ነው? እስከ 500 ፔፓል ድረስ ማውጣት ትችላላችሁ። 50,000 ኮይን መሰብሰብ ከቻላችሁ ማለት ነው። ከዛ ክሌም ማለት ከዛ በኋላ አሁን ትመጡና earn የምትለው ጋር ኦፈር ዎልስ የሚለውን እንመርጣለን። ከዛ ያሉትን ሰርቬዎችን በሙሉ ይከፍትልናል። ይኸውላችሁ ዩር ሰርቬይ ይላል፣ ፒኔት ላፕስ አለ፣ ኤዲጌትስ፣ ኦፈር ቶሮ፣ አድጂም አይት። እነኚህ ከላይ የምታዩቸው በሙሉ የተለያዩ ካምፓኒዎች ሰርቭ የሚያቀርቡላችሁ ናቸው። እነኚህ ካምፓኒዎች ላይ የሚያቀርቡት ኦፒኒየን ወይም ደግሞ ሰርቬይ በመምረጥ ይኸው ዩር ሰርቬይ ዴይሊ ሰርቬይ ይላል። አሁን እዚህ ጋር ክሊክ ሄር የምትለዋን እቺኛዋን አንዴ ስንጫናት 73 ነጥብ የሚያስገኝልን ኮምፕሊት ዩር ፈርስት ሰርቬይ አንሊሚትድ ሰርቬይ ሜይ ቴክ ፐር ዴይ በቀን አንሊሚትድ የሆነ ሰርቬይ እንወስዳለን ማለት ነው። ኢፍ ዴር ኢዝ ኖ ሰርቬይ ፕሊዝ ቼክ አጌን ሌተር ኤንድ ኢንጆይ ዋን ኦፍ አወር አዘር ኦፈርስ። አሁን ለምሳሌ ክሊክ ሄር እንበለው። ከዛ ተርምን ያስመርጠናል። አይ አግሪ እንለዋለን። ከታች ፕራይቬሲ ፖሊሲውንም ሁሉንም አይ አግሪ እንለውና ቀጥታ ወደ ውስጥ ያስገባናል ማለት ነው። ስለዚህ ይሄኛውን ዌብሳይት በመጠቀም የተለያዩ ኮይናችሁን በመሰብሰብ ልክ የምትፈልጉት ፖይንት ላይ ሲደርስ 500 ሲደርስ በፔፓል $5 ወጪ ማድረግ የምትችሉበት ዌብሳይት ነው። እኔም ደግሞ ሰርቼ እንግዲህ ወጪ ሳረግ አሳያችኋለሁ። በተመሳሳይ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ማንኛውም ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። ሰላም ቆዩልኝ።